ክብር ሁሉ ለኢየሱስ ይሁን። ባላችሁበት ቦታ የእግዚአብሔር ጸጋና የእግዚአብሔር ፍቅር ይብዛላችሁ። ዛሬ ምናልባት ዙሪያችሁ ስትመለከቱ ሰው የለም ብላችሁ በብቸኝነት ውስጥ ያላችሁ፣ ውስጣችሁን ስታደምጡ ባዶነት የሚሰማችሁ ሰዎች ካላችሁ ለእናንተ ይህ መልእክት እውነተኛና እንዲሁም በጸጋ የተሞላ ስለሆነ ይህንን ቃል በመንፈስ ሆናችሁ ከተካፈላችሁት ኃይላችሁ ይታደሳል። መንፈሳችሁ ከሁኔታ ተነስቶ ሳይሆን ከራሱ ከእግዚአብሔር ተነስቶ ሐሴት ማድረግ ይጀምራል። ጌታ የተባረከ ይሁን። እንግዲህ መጽሐፍ ሲናገር አንደኛ ዮሐንስ ምዕራፍ 4 ቁጥር 16 ላይ እንደዚህ ይላል፣ እግዚአብሔር ፍቅር ነው፣ በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ደግሞ ይኖራል ይላል። ኢየሱስ ጌታ ነው። አካፍሎት የሚጨርሰው ፍቅር አለው ሳይሆን የሚለው ስለ እግዚአብሔር ራሱ እግዚአብሔር ፍቅር ነው፣ በፍቅር ደግሞ የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም ደግሞ በእርሱ ይኖራል ይላል። ክብር ሁሉ ለኢየሱስ ይሁን። በሰዎች ሕይወት ላይ አንዳንድ ጊዜ ብቸኝነት፣ አንዳንድ ጊዜ ባዶነት፣ አንዳንድ ጊዜ የራስ ስሜት ሰውን ስለሚገዛ ከራስ ስሜት እንኳን ሰውን ነፃ ለመውጣት በሚታገልበት ጊዜ በጨለማ ውስጥ ቀርቶ ፍርሃት ውስጥ ሊዋጥ ይችላል። ነገር ግን እግዚአብሔር አምላክ እውነተኛ የሆነውን በክርስቶስ በኩል የገለጠውን ፍቅር የተረዳ ሰው እግዚአብሔር በእርሱ ይኖራል፣ እርሱም ደግሞ በእግዚአብሔር ይኖራል ይላል። ክብር ሁሉ ለኢየሱስ ይሁን። ስለዚህ ምን ማለት ነው? በሕይወታችን መኖሪያችን ፍርሃት አይደለም፣ መኖሪያችን ብቸኝነት አይደለም፣ መኖሪያችን ጭንቀት አይደለም። እግዚአብሔር ፍቅር እንደሆነ እውነተኛ እግዚአብሔር አምላክ የገለጠውን ፍቅር በክርስቶስ በኩል የተካፈልን ሰዎች ከሆነን ዛሬ አንድ ነገር እንረዳ ወገኖቼ። ስለዚህ ዛሬ በዙሪያችን ሰው ስላለ ለጊዜው ብቸኝነታችን ረስተን ሊሆን ይችላል። በዙሪያችን ሰዎች አይዟችሁ ስላሉን ለጊዜው ምናልባት ፍርሃታችንን ረስተን ሊሆን ይችላል። ነገር ግን ጊዜ ሁሉን ነገር ይለውጠዋል። ሰውም ይቀየራል። ጊዜ በራሱ እየተቀየረ ይመጣና የኛ አስተሳሰብ እየተለወጠ ይመጣል። ነገር ግን በጊዜ የማይለወጥ ሁልጊዜ ካለው ነገር የሚያካፍል ሳይሆን ራሱ ፍቅር የሆነው ጌታ በእኛ ውስጥ መኖር እንደሚጀምር ማመን ስንጀምር ሕይወታችን የሚሆነው እኛም በእርሱ እርሱም በእኛ ይኖራል። በዙሪያችን ያለ ድንጋጤ፣ ያለ ብቸኝነት፣ ያለ ፍርሃት የምንኖርበት መንፈሳዊ ዓለም እንረዳና በዚህ ምድር ላይ ያለ ጭንቀት እንደምንኖር ወደ ዕውቀት ውስጥ እንገባለን። ወርዶ እንደውም 17 ላይ ሲናገር በዚህም ዓለም እርሱን እንመስላለንና ይላል። ኢየሱስ ክርስቶስ ጌታ ነው። አያችሁ፣ በዚህ ዓለም ብሎ ሲናገር በዚህ ዓለም ላይ ነገሮች ሁሉ መልካቸው እንደተጠበቀ ሆነው አይቀሩም። መልካቸውን ነገሮች ሁሉ እየቀየሩ ይመጣሉ። ነገር ግን በሚለወጠው በዚህ ዓለም ላይ ጨለማ ባለበት፣ ውድቀት ባለበት፣ ኃጢአት ባለበት፣ ድካም ባለበት በዚህ ዓለም ላይ ግን እግዚአብሔር አምላክ የገለጠውን ያንን ፍቅር ስለተካፈል ሕይወታችን ሙሉ ለሙሉ በሱ ፍቅር ስለሚወረስ በዚህ ዓለም ላይ እንኳን የምንመስለው ራሳችንን ሳይሆን ራሱ እግዚአብሔርን እንመስላለን ይላል። ዛሬ አንድ ነገር ልባችሁ ውስጥ እንዲቀር እፈልጋለሁ። በጌታ በኢየሱስ ክርስቶስ ስም እናንተ ብቻችሁን አይደላችሁ። እግዚአብሔር ከእናንተ ጋር፣ እናንተም ከእግዚአብሔር ጋር ናችሁ ያላችሁትና በዚህ ዓለም ላይ ደግሞ እንድትመስሉ የተጠራችሁት ዙሪያችሁ ያለውን ነገር በማንጸባረቅ ሳይሆን ውስጣችሁ ያለውን የእግዚአብሔርን ፍቅር በማንጸባረቅ ይሁን። ያለ ፍርሃት እንድትኖሩ እግዚአብሔር ይፈልጋልና። እወዳችኋለሁ። ሻሎም